ጤና ይስጥልኝ ውድ አዲስ አበባ ተከታታዮች ይህ የሰበስብናቸው ተኩስ መረጃዎች የምናገራችሁ ሰዓት ላይ ደርሰናል። በቅድሚያ ለመላው ሙስሊም ኢትዮጵያውያን በሙሉ እንኳን ለኢድ በሰላም እና በጤና ደረሳችሁ እያለን በሚከተሉት ጥቂት ደቂቃዎች እነዚህን እንነግራችኋለን። ትግራይ የተቃውሞ ሰልፎች ማስተናገዷን፣ የጠቅላይ ሚኒስትር ቢሮ በደንብ ይዶሉ በታገቱ ተማሪዎች ዙሪያ የደረሰንበትን መረጃ እንናገራለን ማለቱን፣ በኮሮና ቫይረስ የተያዘች አንዲት ኢትዮጵያዊት ነፍሰ ጡር መጨረሻዋ ምን ሆነ የሚልና እንደዚሁም አሳሳቢ የሆነ የመጣውን የኮሮና ታማሚዎች ቁጥር መጨመር እንዳሰሳለን። እስከ መጨረሻው ድረስ ተከታተሉን። ወደ ዝርዝሩ ገባለሁኝ። በትግራይ ክልል አንዳንድ አካባቢዎች ጥያቄያችን ይመለስልን የሚሉ ሰልፎች ተካሂደዋል። ሰልፎቹ የክልሉ መንግስትን ምላሽ የሚፈልጉ የተለያዩ ጥያቄዎችን ያነገቡ መሆናቸውን በሰልፉ ላይ የተሳተፉ ወጣቶች ለፋና ብሮድካስት ኮርፖሬት ተናግረዋል። በሽሬ እንደስላሴና አካባቢው እንዲሁም በዋጅራት አካባቢ በተካሄደ ሰልፎች ላይ የተሳተፉ ነዋሪዎች እንደነገሩን ከሆነ የመልካም አስተዳደር ጥያቄዎች፣ የመሰረተ ልማት እንዲሁም ከስራ እድል ጋር ተያይዞ በርካታ ጥያቄዎች እንዳሏቸው ተናግረዋል። በተለይም በሽሬ እንደስላሴ አካባቢ ያነጋገርናቸው ነዋሪዎች በወረዳ የመደራጀትና የወረዳ ዋና ከተማ ከመሆን ጋር በተያያዘ በርካታ ጥያቄዎች ቢነሱም የክልሉ መንግስት አጥጋቢ ምላሽ ሊሰጠን አልቻለም ብለዋል። በክልሉ እስከ ታች ቀበሌ ድረስ ስልጣንን በኔትወርክ ተስስር የሚሰጥ እንደሆነና ህዝቡን የሚጠቅሙ ስራዎችም እየተሰሩ አለመሆኑን ተናግረዋል። ለአመታት ሲነሱ የነበሩ የመሰረተ ልማት ጥያቄዎችም አሁንም ድረስ አለመመለሳቸውን፣ በየአካባቢዎች የሚገኙ ወጣቶችም የሥራ ዕድል ጥያቄ ቢያነሱም ያን የመመለስ ፍላጎት በክልሉ መንግስት ዘንድ አለመኖሩን ተናግረዋል። በተለይም በሽሬ እንደስላሴ በቀዳማዊት እመቤት ጽሕፈት ቤት ትምህርት ቤት ለማስገንባት የመሰረት ድንጋይ ቢቀመጥም እስካሁን ወደ ግንባታ አለመገባቱን ነዋሪዎች አንስተዋል። ከቀዳማዊት እመቤት ጽሕፈት ቤት ባገኘነው መረጃ መሰረት ለትምህርት ቤቱ ግንባታ የሚውል 20 ሚሊዮን ብር ለክልሉ ገንዘብና ኢኮኖሚ ትብብር ቢሮ ገቢ ተደርጓል። ግንባታው በክልሉ መንግስት መካሄድ ቢኖርበትም እስካሁን ግንባታው አለመከናወኑን የከተማ ነዋሪዎች ነግረውናል። ወጣቶች መሰል የሥራ ዕድል ጥያቄዎችና የፍትህ ተጠቃሚነት ጥያቄዎችን ሲያነሱም ተገቢ ምላሽ ከመስጠት ይልቅ የትግራይን አንድነት ከማይፈልጉና ከትግራይ ጠላቶች ጋር እየሰራችሁ ነው፣ ባንዳናችሁና ሌሎች ፍረጃዎች እንዳሉም በሰልፉ ላይ የተሳተፉ አካላት ተናግረዋል። ሰልፎቹ በሰላም መልኩ መካሄዳቸውን የገለጹት ነዋሪዎቹ በክልሉ መንግስት ዘንድ ምላሽ ከመስጠት ይልቅ የማስፈራራት አዝማሚያ መኖሩንም ተቁሟል። የክልሉ መንግስት ነዋሪዎች ለሚያነሷቸው ረጅም አመታት ለፈጁ ጥያቄዎች ምላሽ የማይሰጠንም ከሆነም የፌደራል መንግስት ኢትዮጵያ ዜጋ እንደመሆናችን ለጥያቄዎቻችን ምላሽ ያሰጠልን ሲሉም ሐሳባቸውን ገልጸዋል። በክልሉ አንዳንድ አካባቢዎች ለተካሄዱ ሰልፎችም ሆነ እየተነሱ ስላሉ ጥያቄዎች ምላሽ እንዲሰጠን የትግራይ ክልል መንግስት ኮሙኒኬሽን ጉዳዮች ቢሮ በስልክ ተደጋጋሚ ሙከራ ብናደርግም ምላሽ ማግኘት አልቻልንም። በተያዘ ዜና የአረናው ሊቀመንበር አቶ አብርሃን ደስታ አመሻሹ ላይ በመቀለ ከተማ የማፈን ሙከራ እንደተደረገበት ራሱ ፌስቡክ ገጹ ላይ እንደዚህ ብሎ ጽፏል። ዛሬ አመሻሽ ላይ በመቀለ ከተማ ቀበሌ 18 ሰማይ ዶልፊን ተሽከርካሪ በያዙ ሰዎች የመታፈን ያልተሳካ ሙከራ ተፈጽሞብኛል። ዛሬ በብዙ የትግራይ አካባቢዎች የተቀሰቀሰው ህዝባዊ ተቃውሞ ጋር ግንኙነት እንዳለው መገመት ይቻላል። ከአፋኞቹ አንዱ ቀድሞ ያስቆመኝ ሰው የተናገረው ነገር በጣም እንደተጨናነቁ ያስታውቃሉ። ሰው አፍኖ መውሰድና መደብደብ መፍትሄ እንደማይሆን ግን ሊረዱ ይገባል። ትግሉ ይቀጥላል ብሏል። አግተው የነበሩ የደንብ ይደሉ ዩኒቨርሲቲ ተማሪዎችን አጠቃላይ ዝርዝር ሁኔታ የሚያሳይ መረጃ በቅርቡ ለህዝብ ይፋ እንደሚደረግ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። በደንብ ይደሉ ዩኒቨርሲቲ ግጭት መከሰቱን ተከትሎ ወደ ቤተሰቦቻቸው በመሄድ ላይ የነበሩ ተማሪዎች መታገታቸው ይታወሳል። እነዚህን ተማሪዎች ያሉበትን ሁኔታ የሚገመግም በፌደራል ደረጃ በጠቅላይ ሚኒስትር የሚመራ ግብረ ኃይል ተቋቁሞ እየሰራ እንደሚገኝ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላውን ከአሃዱ ቲቪ ጋር በነበራቸው ቆይታ ተናግረዋል። ጉዳዩን በቅርበት እየተከታተልን ነው ያሉት ኃላፊው ጉዳዩን አስመልክቶ ለህብረተሰቡ መረጃውን ደረጃ በደረጃ መስጠት በሚገባ መልኩ ለመስጠት ቃል ብንገባም ሁኔታው ውስብስብ በመሆኑ ጊዜ ሊወስድ ይችላል ብለዋል። ጉዳዩ ውስብስብ ከመሆኑም በላይ በጉዳዩ ዘንድ ቀጥታም ሆነ በተዘዋዋሪ በርካታ ሰዎች የተሳተፉበት በመሆኑ ጊዜ ሊወስድ ይችላል ብለዋል አቶ ንጉሱ። ከጉዳዩ ጋር ግንኙነት ያላቸው 28 ሰዎች መያዛቸውንም በመግለጽ ለዚህም በማህበራዊ ድረገጽ የተሳሳተና ያልሆነ መረጃ ለህብረተሰቡ እየደረሰው ነው ያሉት አቶ ንጉሱ ታግቼ ነበር፣ ተማሪ ነበርኩ ብለው በተለያየ መልኩ የቀረቡ ወደ 4 ያህል ተማሪዎች እንደተያዙ ተጠቁሟል። ከዚህ ጋር ተያይዞ ጉዳዩን ለማድበስበስ የሞከሩም ተይዘዋል ብለዋል። በፌደራል ደረጃ እንዲሁም በአማራና በኦሮሚያ ክልሎች
የተቋቋመው ግብራኤል ስራውን ለተከን እየተከታተለ እንደሚገኝ ገልጸው ዝርዝርና የተሟላ መረጃውን በቅርቡ ለህዝቡ ይፋ እናደርጋለን ሲሉ ተናግረዋል። አቶ ንጉሱም በማከለም አንገታው እንዲከሰት ያቀዱ ያቀነባበሩ መረጃ ሰጡና ያሳመሩ የተለያዩ ወገኖች በቁጥጥር ስር ውለው ምርመራ እየተደረገላቸው ነው ብለዋል። አሁንም ቢሆን ጉዳዩን በማድበስበስ ሌላ መልክ እንዲይዝ በማድረግ በሰፊ እየሰሩ ያሉ ሰዎችና ግለሰቦችም አሉ ብለዋል። ጉዳዩን በመደበኛ መረጃ ለመስጠት እየተሰሩ ያሉ ስራዎች አሉ፣ ሲጠናቀቅ ዝርዝሩ ለህብረተሰብ ይሰጣል ብለዋል። ጉዳዩ በርካታ አካባቢዎችንና አካላትን አነካክቷል ያሉት አቶ ንጉሱ የአማራ ክልላዊ መንግስት፣ የኦሮሚያ ክልል መንግስት ከፌደራል ጋር ሆኖ እየሰሩ ነው ብለዋል። በከፊልም ከቤኒሻንጉል ክልል የሚያገናኙ ነገርም ስላለ እየተሰራ ነው ብለዋል። የፌደራል ግብረ ኃይል ከፌደራል ፖሊስ ከመከላከያ 24ኛ ክፍለ ጦርና ከዩኒቨርሲቲው አመራር ጋር በመሆን ቀደም ብለው በባህራል 25 ተይዞ የነበሩ የአካባቢ ወጣቶች አንዳንድ አመራሮችና እነዚሁ 21 ተማሪዎች ተለቀው ዩኒቨርሲቲው ፕሬዝዳንትና የከተማው ከንቲባ አሉበት ወደ ዩኒቨርሲቲው መልሰው ከዚያ በኋላ ሌሎች ቁጥራቸው በርከት ያሉ ተማሪዎች ወጥተው የነበረ መሆኑን እንደነበረ በሰነድም በቦታው ተገኝተው አረጋግጠናል ብለዋል። በጥቅሉ ሁኔታው የብዙ አካላት እጅ ያለበት መሆኑ እጅግ ውስብስብ እንዲሁም በጉዳዩ የሚካሄድ ፍተሻ እንዳይሳካ ግር በእግር በከፍተኛ ደረጃ እየተሰራበት ቢሆንም አስፈላጊው መረጃ እየተሰበሰበ እንደሆነ ተጠቁሟል። በየጊዜው የሚመጡ መረጃዎች ልጆቹ ላይ ምንም አይነት ጉዳት እንደደረሰባቸው የሚያሳይ አንዳች መረጃ የለም ብለዋል አቶ ንጉሱ። መንግስት መስራት ያለበትን ስራ እየሰራ ነው ያሉት አቶ ንጉሱ መረጃዎች ተሰብስቦ ሲጠናቀቅ ለህዝቡ በቅርቡ ይፋ ይደረጋል ብለዋል። በኮሮና ቫይረስ የተያዘች አንዲት ኢትዮጵያዊት ነፍሰ ጡር እናት ልጇን በሰላም ተገላገለች። በኮቪድ-19 ተይዛ በኤካኮቴ ሆስፒታል ህክምና ላይ የምትገኝ አንዲት ኢትዮጵያዊት ነፍሰ ጡር እናት በሰላም መገላገሏን ሆስፒታሉ አስታውቋል። የሆስፒታሉ ዋና ስራ አስኪያጅ ዶክተር ያሬድ አግደው እንደገለጹት በሆስፒታሉ ህክምና ላይ የምትገኝ አንዲት ነፍሰ ጡር እናት ከትናንት በስቲያ ልጇን በቀዶ ህክምና በሰላም ተገላግላለች። በአሁኑ ወቅትም ህፃኑና ወላጅ እናት በመልካም ጤንነት ላይ ይገኛሉ ብለዋል። በተያዘ ዜና ባለፉት 24 ሰዓት ውስጥ በተደረገው 4048 የላብራቶሪ ምርመራ 88 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 582 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 51 ወንድና 37 ሴቶች ናቸው። በዜግነት ሁሉም ኢትዮጵያውያን ሲሆኑ ከ8 እስከ 75 ዓመት የእድሜ ክልል ውስጥ የሚገኙ ናቸው። ቫይረሱ በምርመራ የተገኘባቸው 73 ሰዎች ከአዲስ አበባ፣ 19 ሰዎች በበሽታው ከተያዘ ሰው ጋር ግንኙነት ያላቸው፣ አንድ ሰው የውጭ ሀገር ጉዞ ታሪክ ያለውና 53 ሰዎች የውጭ ሀገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው፣ 8 ሰዎች ከትግራይ ክልል ሁሉም የውጭ ሀገር ጉዞ ታሪክ ያላቸው፣ 4 ሰዎች ከኦሮሚያ ክልል፣ 2 ሰዎች የውጭ ሀገር ጉዞ ታሪክ ያላቸውና 2 ሰዎች የውጭ ሀገር ጉዞ ታሪክ እና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ሲሆን ነዋሪነታቸውም የአምቦ፣ ቡራዩ፣ ሰንዳፋና ሞጆ ከተሞች ነው። አንድ ሰው ከሐረሪ ክልል በበሽታው ከተያዘ ሰው ጋር ግንኙነት ያላት እንዲሁም 2 ሰዎች የውጭ ሀገር ጉዞ ታሪክ ያላቸው የድንበር ተሻጋሪ መኪና አሽከርካሪዎች ናቸው። የዕለቱ ታማሚዎች የተጋላጭነት ሁኔታ እንደሚከተለው ቀርቧል። የውጭ ሀገር ጉዞ ታሪክ ያላቸው 13፣ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው 20 ሰዎች የውጭ ሀገር ጉዞ ታሪክና በሽታው ከተያዘ ሰዎች ጋር ግንኙነት የሌላቸው 55 ሰዎች ድምሩ 88 ሆኗል። በሌላ መልኩ በትላንትናው ዕለት አንድ ሰው ከኦሮሚያ ክልል ከበሽታ ያገገመ ሲሆን በአጠቃላይ በሀገራችን ከበሽታ ያገገመ ሰዎች ቁጥር 152 መድረሱን ታውቋል። ጣን በማገት 600 ሺህ ብር የጠየቀችው ተጠርጣሪ መያዟን በማዕከላዊ ጎንደር ዞን ታች አርማጭ ወረዳ የሁለት ዓመት ዕድሜ ያለው ህፃን ይዛ በመሰወር የማስለቀቂያ 600 ሺህ ብር የጠየቀችው ተጠርጣሪ መያዟን የወረዳው ሰላምና ደህንነት ጽህፈት ቤት አስታወቀ። ግለሰቧ ድርጊቱ ፈጽማለች የተባለችው ግንቦት 10 2012 ዓ.ም ምረት ከምሽቱ 3 ሰዓት አካባቢ በወረዳ ሙሴ ባም በተባለ ከተማ ከግለሰብ ቤት በሰራተኝነት ተቀጥራ ከምትሰራበት መኖሪያ ቤት ነው። የጽህፈት ቤቱ ኃላፊ አቶ አንተነህ ታደሰ ለኢዜአ እንደገለጹት ግለሰቧ ከግብረ አበሯ ጋር በመሆን ህፃኑን ይዛ በመሰወር ለህፃኑ ወላጅ 600 ሺህ ብር ከከፈሉ ልጃቸው ልትመልስ እንደምትችል በስልክ ደውላ ታሳውቃለች። የወረዳው የጸጥታ አካል ህፃኑን ይዛ የሄደችበትን አካባቢ ፈጥኖ በማጣራት ባደረገው ክትትልና አሰሳ ትናንት በወገራ ወረዳ ግራርጌ በተባለው የገጠር ቀበሌ መያዝ መቻሉን አስታውቋል። በአሁኑ ወቅት ህፃኑን ወላጆቹ እንዲረከቡ መደረጉና በመልካም ጤንነት ላይ እንደሚገኝ ገልጸዋል። በድርጊቱ በዋና ተባባሪነት የተሳተፉት ግለሰቦችም በቁጥጥር ስር ውለው ጉዳያቸው በምርመራ ሂደት ላይ እንደሚገኝ የጽህፈት ቤት ኃላፊ ገልጸዋል።
በድርጊቱ ተሳትፏል ተብለው የተጠረጠሩ ሌሎች 3 ግለሰቦችም ለሚያስ ክትትል የተደረገ መሆኑን አመልክቷል። ባለፈው ሳምንት በማዕከላዊ ጎንደር ዞን ታገዴ ወረዳ በሶማገት ወንጀል ጥፋተኛ የተባለ ግለሰብ በ11 ዓመት ጽኑ እስራት መቀጣቱን ይታወቃል። የዛሬው መረጃችን ይህን ይመስል ነበር። ሼር ሰብስክራይብ ላይክ በማድረግ ቤተሰብ ይሁኑን። አዲስ አበባዎች ነን። ሰላም አምሹ። ሰላም አሉ። በእያላችሁበት ጤናችሁ ይጠበቅ። እናመሰግናለን። ጤና ይስጥልኝ።